ሰላም ሰላም ጤና ይስጥልን ዳውድ ባላለው ከኢትዮ ፕሮግራሚንግ ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን እዚህ ላይ የምናየው ቪዲዮ ኤሌመንቶችን ነው ቪዲዮ ዲስፕሌይ ለማድረግ ቪዲዮ ኤሌመንት አለ ምናልባት በጣም ማሻሻል ይቻላል በምንፈልገው መልኩ ፕሌየሩን ማሻሻል እንችላለን ለጊዜው ግን ባለን እንሂድ እንላለን ጃቫስክሪፕት የሚባል ኮንሴፕት አለ እሱን ካላየን በደንብ ማሻሻል ይከብዳል ስለዚህ እዛ እስከንደርስ ድረስ ግን ቪዲዮ ዲስፕሌይ ማድረግ ይቻላል ቪዲዮን ማጫወት ይቻላል ኦንላይን እንዴት አድርገን ነው የምናጫውተው እንግዲህ ይሄ ቦዲ ፓርት ነው ምናልባት እዚህ ላይ ሚስ ያደረግነው ነገር የሄድ ፓርት ነው 1 2 3 እንበልና ሄድ ፓርቱን አላካተትነውም ስለዚህ ሄድ ፓርቱን እዚህ ጋር እናካተውና 1 2 3 ሜታ ካርሴት ይሁንልኝ እያልኩኝ ነው ያው UTF 8 ነው ላይ እዚህ ጋር ልጨርሰው ከዛ እዚህ ጋር ታይትል ደግሞ መጻፍ ይኖርብኛል ታይትሉ ቪዲዮ ፕሌየር ልበለው ቪዲዮ ፕሌየር ከዛ ታይትል እንለዋለን ሌላ እንዝጋው ሄድ ፓርትን እንዘጋው መልካም ነው ኦሬዲ ተዘግቷል ስለዚህ እዚህ ጋር እንጣና ሄዳችንን ጨረስን ማለት ነው የሄድ ፓርት ይሄ ነው እዚህ ውስጥ ሜታ የሚል ሌክቸር አዘጋጅቼላችኋለሁ እዩት እዛ ላይ ሜታዎችን ሌላ ሜታ ዳታዎችን ማስቀመጥ እንችላለን ዲስክሪፕሽን የሚል ኪወርድ የሚል ዌብሳይታችን አክሰሲብል እንዲሆን ማለት ነው ሌሎች እንዲያገኙት ለማድረግ እነዛ ላይ በጣም ስማርት የሆነ አይዲያ መጠቀም ይኖርብናል የሚለውን ሐሳብ እናስተላልፋለን ከዚህ ባሻገር ቦዲ ውስጥ ገብተን አንድ ቪዲዮ ኤሌመንት አድርገናል እዚህ ጋር ሄደር ማድረግ ይቻላል h2 ልበለው or h1 whatever this is a video player below player in html5 ብዬ let's go h2 ከዛ ቪዲዮ ብዬ ጀምራለሁ ቪዲዮ ነው እንደ አንድ ኤሌመንት ነው ስታርት ታግ አለው ኤንድ ታግ አለው የቪዲዮን ዊድዝ የፕሌየሩን ዊድዝ 400 ነው አልኩት ትልቅ ማድረግ ይቻላል whatever ኮንትሮልስ የሚለው ምንድነው እነዚህ ፕሌይ ማድረጊያ ፖዝ ማድረጊያ ማክሲማይዝ ማድረጊያ ኮንትሮሎች አሉ ምናቃቸው በጣም ቀላል የሆኑ ማለት ነው እነሱ ናቸው ኮንትሮሉን አጥፍተን ማየት እንችላለን ልዩነቱን ሶርሱ የቪዲዮ ሶርስ ፕሌይ ማደርገው ሶርስ ማን ነው v1.mp4 ነው የሚባለው ፋይሉ ሶርሱ እዚሁ ነው ማለት እቺ test1.html ባለችበት ቦታ ነው አለዚያ ኮምፕሊት ሶርሱን ማስቀመጥ ይኖርብናል ማለት ነው እዚህኛ ታይፑ ቪዲዮ መሆኑን መናገርና mp4 ፋይል መሆኑን መናገር ነው OGG ፋይል ከሆነ እዚህ ጋር OGG እንላለን v1.ogg እንላለን ሌሎች ሰፖርት የሚያደርጋቸው ካሉ HTML በዛ መልኩ ማድረግ ይቻላል ኢምቤድ ስናደርግ ማለት ነው ስለዚህ እቺ እንደ ኢንትሮዳክሽን mp4 በጣም ዩኒቨርሳል ስለሆነ ብዙ ምንድነው ብራውዘሮች ሰፖርት ስለሚያደርጉት ሞር እዚህ ላይ ፎከስ እናድርግ የሚለውን ሐሳብ አስተላልፋለሁ ይሄኛው ምናልባት ሰፖርት የማያደርገው ከሆነ ዲስፕሌይ የሚሆን ነው ቪዲዮ your browser does not support html5 ቪዲዮን ሰፖርት የማያደርግ ከሆነ እቺን ዲስፕሌይ እንዲያደርጋት ነው አላማው ስለዚህ በዚህ ዌይ ነው ስለዚህ ቪዲዮ ይሄ ነው ምንም የተለየ ነገር የለውም እስኪ ራን እናድርገውና እንየው እንላለን እዚህ ላይ እንግባ ቪዲዮ እዚሁ ነው mp4 v1.mp4 ብለናል v1.mp4 ብለናል ይሄውና ፋይሉ ስለዚህ ፋይሉ ያለው እዚሁ ከhtml ፋይሉ ጋር ነው ስለዚህ ራን እናድርገው ራን ስናደርግ በቀጥታ እናገኘዋለን ኮንትሮለር ማለት እነዚህ ናቸው እነዚህን ድምጽ መቀነሻ እዚህ ጋር ደቂቃ የሚያሳየን ፕሌይ ማድረጊያ ማሻገር ወደዛ ያደረጉ ማሳየት ይሄንን በተመለከተ ነው ስለዚህ እቺ በh1 የመጣች ነው ኮንትሮለሩን ማጥፋት እንችላለን አንዴ ፕሌይ እናርገውና ከዛ በኋላ ቪዲዮን ማጫወት ይቻላል እንዳያችሁት ስለዚህ ቪዲዮ በዚህ ወይ ማጫወት እንችላለን ኮንትሮል ምትለዋን ብታነሷት ምን ይፈጠራል የሚለውን
እኔው ኮንትሮል ፕሌይ ማድረጊያውን ማቆሚያውን ይሄው ቺና አጠፋት ከዛ ሪፍሬሽ ላርገው ሪፍሬሽ ሳደርገው እንዳያችሁት እንዲህ አይነት ነገር ነው የሚመጣው which is በድጋሚ ከፈለግን ራን እናድርገው for the sake of convenience እንዳያችሁት ምንም ነገር የለውም ፕሌይ ብቻ ባደርገው ራሱ ኢሜጅ ሆኖ ነው የሚመጣው ኮንትሮሉ ጠቅላላ ስለጠፋ ማለት ነው ስለዚህ ኮንትሮሉን ስንመልሰውና ራን ስናደርገው በድጋሚ እንዳያችሁት ፕሌየሩ መጥቷል ይሄው እንዳለ እስከነ ኮንትሮል ማለት ማቆም ይችላል ስለዚህ ማድረግ ወደ ኋላ ማድረግ ደቂቃውን የሚያሳየኛል ፕሌይ ማድረግ ይችላል እንላለን ማለት ነው ይህ ኢትዮ ፕሮግራሚንግ ነው ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን ባይ ባይ